ዘአድኀንኮሙ ለሠለስቱ ደቂቀ ሠለስቱ ደቂቅ አድኅነኒ ዘአድኀንኮሙ ለሠለስቱ ደቂቀ ሠለስቱ ደቂቅ መላከ አድኅኖ መላከ አድኅኖ መላከ አድኅኖ መላከ ምሕረት መላከ አድኅኖ መላከ አድኅኖ መላከ አድኅኖ መላከ ምሕረት ያድኅነኒ
ከሊቃናቱም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም፣ በዙፋኑ መካከል ያለው በጉ እረኛቸው ይሆናልና፣ ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ራእየ ዮሐንስ ምዕራፍ 7 ከቁጥር 13። ገጾ ብሮኸ ከመፀሐየ ወእምኩሉ ስነ ሰርጎ ሰማይ ገጾ ብሮኸ ከመፀሐየ ወእምኩሉ ስነ ሰማይ ለየዋርየሰ ሮየየዋርየሰ አልባ ሲሆ ሮየየዋርየሰ አልባ ሲሆ ጸበ በደኸመ በግ Oh.
የሰላም ንጉስ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን ሰላምህንም አጽናልን በሕይወታችን ዘመን ሁሉ በሰላም እንኖር ዘንድ ለዘላለም አሜን።